የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃ ይዘንላችሁ ቀርበናል ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ የሩሲያ ዩክሬን ጦርነት በምዕራባዊ ነዳ ጨማሪነት ተባብሶ ቀጥሎዋል ሩሲያ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ እንደቀጠለች የኬቭ ባለሥልጣናት ገልጸዋል አሜሪካ ሌሎችም የዩክሬን ተባባሪዎች ተጨማሪ መሳሪያ ለዩክሬን ለመላከ ስምነት ደርሰዋል ፑቲን የምዕራባውያን የመሳሪያ ጋጋታ ዘመቻውን ከድል ከመጠናቀቅ እንደማይገታው በድጋሚ ገልጸዋል በዛሬው ፕሮግራማችን በዩክሬን ጦርነት ለሩሲያ ከፊት ተሰልፈው ኬቭ ላይ ሚሳኤል እያዘነቡ ያሉትን ቦምቡጥ አውሮፕላኖች አቅም የምንዳስ ሲሆናል ዩክሬን ላይ ቦምብ ከሚያዘንቡ የሩሲያ ቦምብጣዎች መካከል ሱ 27 34 ሱ እንዲሁም አዲሱ ሱ 57 ተዋጊ በዋናነት ይጠቀሳሉ እነዚህ አራተኛና አምስተኛ ትውል ቦምብ ቦምብ ፕላኖች ምን የተለየ አቅም አላቸው እስካሁን ባለው ሂደት ለሩሲያ ምን አስተዋጽኦ አበርክተዋል እና ሌሎችንም መሰማት ያለባቸው ምርጥ መረጃዎችን የምትሰሙ ይሆናል በቅድሚያም የሱ 34 እጅግ ልዩ ተዋጊ አውሮፕላን አቅሞችን የምንመለከት ይሆናል ሱ 34 ዩክሬን ውስጥ በልዩ ኦፕሬሽን ክፍል ሆኖ ከንጋት እስከ ማታ እንደሚሰራ ተገልጿዋል ለግዳጅ በተሰማራበት ተልኮዎች ሙሉ በሙሉ ስኬት ማምጣት እንደቻለ ተነግሮዋል አሜሪካ ሰራሽ ከባባድ መሳሪያዎችን አውድመዋል የዩክሬን ወታደራዊ ካምፖች ወታደራዊ ማሰልጠኛዎችና ሌሎችም መሰት ልማቶች በሱ 3ሰራት ወድመዋል ተብሏል በአብዛኛው የዩክሬን ጉዙፍ የኃይል ማመንጫዎች የወደሙት በዚሁ ሱ 3 ቦምብ ቦምብታይ እንደሆነም የምራቡ ሚዲያው ዘግበዋል ሱ-30 አውሮፕላን የአራተኛ ትውልድ እንደሆነ ይገለጻል ሱ ማንኛውንም የዘመናዊ መሳሪያ ጥቃት ማስወገድ ብቻ ሳይሆን ተጨማሪ ህልውናውንም በእጅጉ የሚያወሳስብ የፊት መስመር አውሮፕላን መሆኑ ተገልጿዋል የተለያዩ ሥራዎችን ማከናወን የሚያስችል ችሎታ ያለው ምርጥ አለማቀፍ ተዋጊ አውሮፕላን እንደሆነ ብዙዎች መስክረውለታል ሱ 34 ሁለት መቀመጫ 15 እና ቶርናዶ በተለየ መልኩ በኮክፒቱ ውስጥ የመስመር ላይ ሰራተኞች ዝግጅት አለው ተብሏል የአውሮፕላኑ አፍንጫ ጠፍጣፋ ቅርጽ ያለው ሲሆን ሹል የጎን ጠርዞች ። ከፊት በኩል ካለው ጅራት ፊት ለፊት ወደ ጅራቱ ይለወጣሉ ሱ 34 ተዋግጀቶች ዳክየዎች የሚል ቀጽል ስም እንደወጣላቸውም ተገልጿል የአውሮፕላኑ ሰራተኞች በበረራ ወቅት ቀጥ ያለ ቦታ ለመያዝና ለመሞቅ ብቻ ሳይሆን ምግብ ለማብሰል ወይንም ከአውሮፕላኑ መቀመጫዎች በስተጀርባ ባለው ቦታ ውስጥ ፊዚዮሎጂያዊ ድርጊቶችን ለመፈጸም ይችላሉ ተብሏል በጥቅሉ ሲታየ ሱ 34 ሰራተኞች ረጅም ርቀት በሚበሩበት ጊዜ ከሌሎች አውሮፕላኖች የበለጠ ምቾት እንደሚሰማቸው ተገልጿል አውሮፕላኑ ከባድ የአየር ማቀዝቀዣ መሳሪያ እንዳለው የተገለጸ ሲሆን በ2400 ሜትር ከፍታ ላይ 1000 ሜትር ከፍታ ላይ ያለውን ግፊት ጠብቆ እንደሚቆይ ተገልጿል ሱ ራት የጦር ትጥቅ አጠቃላይ ክብደቱ 1480 ኪሎ ግራም መሆኑ ተገልጿል ለንጽር ያህል ሌላው የሩሲያ ተዋጊ አውሮፕላን ሱ 25 1100 ኪሎ ግራም መሳሪያዎችን ይይዛል ተብሏል ሰው ሰራሽ የማሰብ ችሎታ ያላቸው ንጥረ ነገሮችን የሚጠቀመው የሱ 34 አውሮፕላን የበረራ መቆጣጠሪያ መሳሪያ የጀልባውን ሁኔታ ብቻ ሳይሆን የአውሮፕላኑን አካላዊ ሁኔታ ጭምር ይከታተላል ለውጊያ ስራ ሱ አራት ሁለት የኢላማ መመሪያ ስርዓቶች እንዳሉ ተገልጿዋል ቴሌቪዥንና ኢንፍራሬድ የአጠቃቀም ሁኔታ በብራን አኳያ በአየሩ ሁኔታ ወይንም በሰዓት ላይ የተመካ ከሆነ ስርዓቶች በተናጠልም ሆነ በጋራ ጥቅም ላይ ሊውሉ ይችላሉ የጀልባው ራዳር ባለብዙ ሞዴል ሲሆን ደረጃ በደረጃ አንቴና ያለው ሲሆን ከ200 እስከ 250 ኪሎ ሜትር ርቀት ላይ የአየር ኢላማዎችን ለይቶ ማወቅ ይችላል አነስተኛ መጠን ያላቸውን የመሬት ኢላማዎች ለይቶ ማወቅ እንደሚችልም ተገልጿል ሁለተኛው ራዳር ከኋላ በኩል የጥላትን ጥቃት ከጀርባው ንፍቀ ክበብ ለይቶ ማወቅ ብቻ ሳይሆን ከአየር ወደ አየር የሚዘወተሩ ሚሳይሎችን መምራት ይችላል ሱ 34 በዩክሬን ጦርነት በርካታ ኢላማዎችን በመምታት ሩሲያን አሸናፊ እያደረጋት መሆኑም ተገልጿል በዩክሬን የጦር ኃይሎች እጅ አሁንም ድረስ በርካታ ኤስ300 የአየር መቃወሚያዎች እና የአሜሪካ ስሪት የሆኑ መከላከያ መሳሪያዎች ቢኖሩም የሱ 34 ጥቃት መመከት እንዳልቻሉ ተገልጿዋል እነዚህ መሳሪያዎች በጣም ውጤታማ የአየር መከላከያ መሳሪያዎች ቢሆኑም ሱ 34 ቦምብ አውሮፕላኖችን መቋቋም እንደተሳናቸው ተገልጿል ሱ 34 ተዋጊ አውሮፕላን ከተለመደው ቦምብ ጋር አብሮ መስራት ይችላል ሱ 34 በሁለት አብራር በራል ርዝመት 23.34 ሜትር የክንፍ ስፋቱ 14.7 ሜትር ቁመቱ 6.09 ሜትር የክንፍ አካባቢው 667.8 ስኩዌር መሆኑ ተገልጿል ባዶ ክብደት 22500 ኪሎ አጠቃላይ ክብደቱ ደግሞ 39000 እንደሆነ ተገልጿል የነዳጅ አቅሙ ደግሞ 12100 ኪሎ መሆኑ ተገልጿል ተጠቅሷል ሱ 34 በከፍተኛ ፍጥነት በሳት 1900 ኪሎ ሜትር ይበራል የክሩዝ ፍጥነቱ በሰዓት 1300 ኪሎ ሜትር መሆኑም ተገልጿል ተዋግጀቱ ጀቱ የተለያየ ጦር መሳሪያዎች ይታጠቃል ሌላው ለሩሲያ በዩክሬን ጦርነት ከፊት የተሰለፈው ተዋግጀት ጀት ሱ 27 ይሰኛል ይህንን ተዋግጀት የኢትዮጵያ አየር ኃይል እንደታጠቀው ይታወቃል በህወት ላይ ጥቅም ላይ ስለመዋሉም ተገልጿል ሱ 27 ባለ 2 ኤኤል 31 ኤፍ ቱርቦ ፋን ሞተር ሩሲያ ሰራሽ ሽንጠ ረዥም ተዋግጀት መሆኑ ተገልጿዋል 2194 ሜትሮችን ሲረዝም ቁመቱ ደግሞ 591 ሜትር ይደርሳል ተብሏል ተዋግጀቱ በአንድ ፓይለት ብቻ እንደሚበር ገልጿል መሬት ላይ ከሚገኙ ጣቢያዎች ጋር በመተባበር ለአውሮፕላኖች እጀባን ይሰራል ጦርነት መጣ ሲባል ቀድሞ ዘማች ይሆናል የራዳር ስርዓቱ እስከ አስር ኢላማዎች የመፈለግ የማጣራትና የመከታተል አቅም እንዳለው ተገልጿዋል እጅግ ዘመናዊ የሚባል የዳታና የሬዲዮ መገናኛ የተገጠመለ ሲሆን 1500 ኪሎ ሜትር ርቀት ድረስ ከሚገኙ አውሮፕላኖች እና ምድር ላይ ከሚገኙ ጣቢያዎች ጋር የሬዲዮ ግንኙነት በብቃት መፍጠር ይችላል የኢንፍራሬድ መፈለጊያና መከታተያ ከሌሎች የማነፍነፊያ ቴክኖሎጂዎች ጋር ተገጥመውለታል ኢትዮጵያ ሩሲያ ቻይና ዩክሬን ቤላሩስ ካዛኪስታን ኢንዶኔዥያ ሁዝቤኪስታን ይህንን ተዋግጀት በጦር አሰላለፋቸው ላይ አካተዋል ተዋግጀቱ በውጭ በኩል ከሚገኙ አስ ወሳ ወሳኝ ወሳኝ ቦታዎች ላይ ሚሳይሎችን ቦምቦችን እንዲሁም ሮኬቶችን ታጥቆዋል ጀቱ ከታጠቃቸው ሚሳይሎች መካከልም አር 27 አር 1 እና አር 73 ተጠቃሽ መሆናቸው ተገልጿል በመካከለኛ ርቀት ጥቃት ጊዜ የሚወነጨፈው አር 27 አር 1 ሚሳኤል ከ500 ሜትር እስከ 60 ኪሎ ሜትር ድረስ የሚገኝ ጠላትን በቅጽበት አመድ የማድረግ አቅም አለው አር 73 የሚባለው ለአየር ላይ ውጋ የሚያገለግለው ሚሳኤል ደግሞ ከ300 ሜትር እስከ 20 ኪሎ ሜትር ድረስ በመጓዝ ጣላትን ማደብየት ይችላል ሌላው ሩሲያ እጅግ የምትተማመንበት ለአሜሪካ ጨመር ስጋት የሆነው ታዋጊ አውሮፕላን ሱ 57 ይሰኛል ሱ 57 አዲስ የሩሲያ ታዋጊ አውሮፕላን ነው ሱ 57 መንታ መቀመጫ እንደሆነ ተገልጿል የአምስተኛው ትውልድ አውሮፕላን እንደሆነ ተገልጿል ፒኤኬ ኤፍኤ የአየር ልዕልና ተዋጊ እንደሆነ ይታሰብ ነበር ይሁን እንጂ የአውሮፕ ለሁለተኛ ደረጃ የመሬት ጥቃት የመሰንዘር አቅም እንዳለው ታውቀዋል ይህ አዲስ ሰውር አውሮፕላን በዕድሜ መግፋት ሚጋዘኝና ሱ 27 ተዋጊዎችን ለመተካት ታስቦ መዘጋጀቱ ተገልጿዋል የሩሲያው ሱ 27 ለአሜሪካ ኤፍ 22 ና 35 ተዋጊ ጀቶች መልስ ተደርጎም ታይተዋል የዚህ አውሮፕላን እድገት የጀምረው በ201 መሆኑ بالسؤال በ2019 ሙከራ ላይ በደረሰበት አደጋ ስውር ጀቱ በጅምላ እንዲመረት እንቅፋት ሊሆንበት ይችላል ተብሎ የነበረ ቢሆንም በብዛት መመረቱን ቀጥለዋል ሱ 57 ተዋጊ አውሮፕላን የአምስተኛው ትውል ተዋጊ ተብሎ ቢጠራም አንዳንድ የአሜሪካ ወታደራዊ ባለሥልጣና ሱ 57 የተራቀቀ የአራተኛ ትውል ተዋጊ እንደሆነ አድርገው እየጠሩት ይገኛል የሩሲያ ሱ 57 ተዋጊ ጀት ከአሜሪካ ፍ አስራአምስት ተዋጊ ጀት ጋር ተቀራራቢ ችሎታ እንዳለውም ተገልጿዋል የዚህ አውሮፕላን እድገት በከፊል የተደገፈው በህንድ ሲሆን ህንድ ከሱ 5 ሰባት ቀጣይ ትውልድ ተዋጊዎች 250 የሚደርሱ ለመግዛት አቅዳለችም ተብሏል ይህ ብዙ ሚና ያለው ተዋጊ ራዳር ሞገዶችን ለማጥፋት በስውር የሚቀርጽ ቅርጽ ይጠቀማልም የጦር መሳሪያዎች የሚቀመጡት የውስጥ የጦር መሳሪያ ጣቢያዎች ውስጥ ሲሆን እነዚህ መሳሪያዎች ራዳርን በስውር እንዳይሸረሽሩ ያደርጋል አውሮፕላን እስከ 7500 ኪሎ የሚደርስ የጦር መሳሪያዎች እንደሚሸከም ተገልጿዋል ሱ 57 ተዋጊ ጀት ርዝመቱ 21 ሜትር የክንፍ የክንፍስፋቱ 141 ሜትር እንዲሁም ቁመቱ 46 ሜትር መሆኑ ተገልጿል የክንፍ አካባቢው ደግሞ 848 ስኩዌር ሜትር ሲሆን ባዶ ክብደት 18000 ኪሎግራም መሆኑ ተገልጿል ሱ 57 መሳሪያ ተሸክሞ 250 ኪሎግራም ግራም ይመዝናል በከፍተኛ ፍጥነት በሰዓት 2135 ኪሎ ሜትር ይበራል የሱፐርሶኒክ ክልል ደግሞ 1500 ኪሎ ሜትር መሆኑ ተገልጿል ሱ 57 የተለያዩ አውዳሚ ቦምብና ካስ በላይ ሚሳይሎችን መያዝ እንደሚችልም ተገልጿል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የሩሲያን መመኪያ ቦምብ ጣውሮፕላኖችና ተዋጊ ጀቶችን የዳሰስንበት ዝግጅት በዚሁ ተጠናቋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤሰብ ይሁኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር